ክቡራትና ክቡራን የዓለም ሚዲያ ቤተሰቦች እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ እያልን የዮርዳኖስ ወንዝ ከተራና ጥምቀት ታሪካዊ አመጣጥ በዓለም ሚዲያ እንመለከታለን። አብራችሁን ቆዩ። ጥር የጠራ ሰማይ፣ ንጹህ አየርና የወርቅ ፀሐይ የምትፈስበት ወር ነው። በኢትዮጵያ አድማስ ላይ የጥር ማለዳ ሲቀደድ ከሩቅ የሚሰማው የቃጭል ድምፅና የከበሮ ምት አንድ ትልቅ ታሪካዊና መንፈሳዊ ጉዞ መጀመሩን ያበስራል። ይህ ጉዞም ከተራ ይባላል። የግድቡ ምስጢርና ታሪክ እነሆ። ታሪኩ የሚጀምረው ከተረ ከሚለው የግዕዝ ቃል ነው። ትርጉሙም መከታ፣ መገደብ ወይም ውሃን ማቆም ማለት ነው። በጥንት ዘመን የእስራኤል ልጆች የቃል ኪዳኑን ታቦት ይዘው የዮርዳኖስን ሲሻገሩ ወራጅ ውሃ ቆሞ እንደ ግድግዳ እንደተገደበ ሁሉ ዛሬም በኢትዮጵያ ምድር በየጥምቀተ ባህሩ ጥር 10 ቀን ውሃው ይገደባል፣ ይከተራል። ይህ ስርዓት በኢትዮጵያ ቤተክርስቲያን ታሪክ ውስጥ ረጅም ዘመናትን ያስቆጠረ ነው። ከአፄ ገብረ መስቀል ዘመን ጀምሮ በአደባባይ መከበር የጀመረው የጥምቀት በዓል በ15ኛው ክፍለ ዘመን በታላቁ ንጉሥ አፄ ዘርዓ ያዕቆብ ዘመን አዲስ መልክ መያዙ ይነገራል። ንጉሱ ታቦታቱ በዕለቱ ወርደው በዕለቱ ከመመለስ ይልቅ በዋዜማው ወርደው በባህረ ጥምቀቱ እንዲያድሩና ሀገሪቱን እንዲባርኳት በአዋጅ መወሰናቸው ይነገራል። ይህም በዓሉን ከቤተ መቅደስ ቅጥር አውጥተው ወደ ሕዝብ አደባባይ ማውጣቱ ይታወሳል። የከተራ ዕለት ጥምቀትን ስንመለከት ደግሞ የጥር 10 ቀን ፀሐይ ወደ መግቢያዋ ስታዘነብል የኢትዮጵያ ከተሞችና ገጠሮች በነጭ ልብስ ያሸበርቃሉ። ካህናቱ በወርቅና በብር መጎናጸፊያዎች የተሸለሙ ታቦታትን በራሳቸው ላይ ተሸክመው ከቤተ መቅደስ ይወጣሉ። የደውል ድምፅ ከሰማይ የሚወርድ መለከት ይመስል አየሩን ይሞላዋል። ወረደ ወልድ እምሰማያት ውስተ መጥመቃት፣ ወልድ ከሰማያት ወረደ መጠመቂያውም ወረደ የሚለው ያሬዳዊ ዜማ በሊቃውንቱ አንደበት ሲፈስ ልብንና በሰላምና በረድኤት ይሞላዋል። ከታቦታቱ ፊት የሚሄዱት ዲያቆናት የያዙት ቃጭልና መስቀል፣ በስተኋላ የሚከተለው የሕዝብ ማዕበል ለጥምቀት ያልሆነ ቀሚስ ይበጣጠስ በሚል መንፈስ ያማረ ባህላዊ ልብሳቸውንና የለበሱ እናቶች፣ ወጣቶች ትዕይንቱን ድንቅ ያደርጉታል። ይህ ጉዞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለመጠመቅ ከገሊላ ወደ ዮርዳኖስ ያደረገውን ጉዞ የሚዘክር የታሪክ ድልድይ ሆኖ እንመለከተዋለን። በሌላ በኩል ደግሞ የባህረ ጥምቀቱን አዳር ስንመለከት ታቦታቱ በታላቅ ሆታና እልልታ ወደ ተዘጋጀላቸው የባህር ጥምቀት ድንኳን ዳስ ይገባሉ። እዚያም ሌሊቱን ሙሉ በጸሎት በዝማሬና በቅዳሴ ሲያድሩ ምዕመናኑም በዙሪያው እሳት አንድደው ድንኳን ጥነው በዝማሬ ያድራሉ። ይህም ጌታችን በዮርዳኖስ ወንዝ አጠገብ ተሰልፎ ተራውን ሲጠብቅ ማደሩን የሚያሳይ ምሳሌ ሆኖ እንመለከተዋለን። እንደ አክሱም አይሹም፣ እንደ ጎንደር ፋሲለደስ ዋነኛና እንደ አዲስ አበባው ጃን ሜዳ ያሉ ስፍራዎች በዚህ ሌሊት የኢየሩሳሌም ዮርዳኖስ ወንዝን ይመስላሉ። የውሃው መከተር ኃጢአት አዳም መቆሙን፣ የታቦታቱ በድንኳን ማደር ደግሞ እግዚአብሔር በሰው መካከል ማደሩን ይመሰክራሉ። ከተራ የጥምቀት በዓል መክፈቻ ብቻ ሳይሆን የኢትዮጵያውያን የማንነት የእምነትና የታሪክ መገለጫ ነው። በየዓመቱ ጥር 10 ቀን የሚታየው ይህ ትዕይንት ትናንትን ከዛሬ ምድርን ከሰማይ የሚያገናኝ ረቂቅ ክር ነው። ታቦታቱ ወደ ባህረ ጥምቀቱ ሲወርዱ ሕዝቡ ከኋላቸው ሲከተል ኢትዮጵያ በሙሉ በበረከት የምትታጠብ ይመስላል። ዓለም ሚዲያ መልካም የጥምቀት በዓል። ለቪዲዮ የተጠቀምናቸው ፎቶ ከሶሻል ሚዲያ የተገኙ መሆናቸውን ለማሳሰብ እንወዳለን። በድጋሚ መልካም የጥምቀት በዓል።